በስለ ምግባር የታነጸ አመራር ከሙስና ለጸዳች ኢትዮጵያ አመራር መሆንና የስነ ምግባር ግድፈት ማሳየት አብሮ የሚሄዱ ጉዳዮች አይደሉም። ከራስ ይጀምራል ይሄ ለውጥ፣ ይሄ ተነሳሽነት። ትውልዱ ሙስናን የሚጸየፍ መሸከም የማይችል በየትኛውም ደረጃ ያሉ አመራሮች ከሙስና የጸዱ መሆን አለባቸው። አመራሩ የሚለውን ሆኖ መገኘት አለበት። በስነ ምግባር የታነጸ አመራርን መፍጠር፣ የተጠያቂነት ስርዓትን መዘርጋት ያስፈልጋቸዋል። የሚናገረው ሌላ፣ የሚያደርገው ሌላ መሆን የለበትም። ሙስና ውጭ የሆነ ተቋም እንዴት ነው የሚገነቡት? ኢትዮጵያ እውን እንድትበለጽግ ከተፈለገ የመጀመሪያው ተግባራችን ሌብነትን መታገል ነው። ለእውነት መቆም አለበት፣ ለእውነት መስራት አለበት። የተለወጠች ሀገር፣ የተለወጠች ኢትዮጵያን ማየት እንችላለን።